ተሽከርካሪን በመጠቀም ከአንድ ድርጅት መጋዘን ውስጥ የኤሌክትሪክ ገመድ ስርቆት የፈጸሙ አራት ግለሰቦች በቁጥጥር ስር ዋሉ። ሳጅን አዳነ ደስታ ያዘጋጀውን ሳጅን ፈለጉ ሻሻግሬ ታቀርበዋለች። ተጠርጣሪዎቹ በቁጥጥር ስር የዋሉት በለሚኩራ ክፍለ ከተማ ወረዳ 13 መሪ ሉቄ አካባቢ ነው። የመሪ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን አማረ ታደሰ በሰሌዳ ቁጥር ኮድ 3A8431 አዲስ አበባ በሆነ ተሽከርካሪ ከኢትኮፍ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር መጋዘን ውስጥ ከጥበቃዎቹ ጋር በመመሳጠር የኤሌክትሪክ ገመድ በመስረቅ ለማምለጥ ሲሞክሩ መያዛቸውን ተናግረዋል። የጥበቃ ሰራተኞች 3 ጥበቃዎች እዛው ተመድበው የሚሰሩ ናቸው። ከውጭ ካሉ ተጠርጣሪዎች ጋር የተለያዩ የኤሌክትሪክ ኬብሎችን ሰርቀው አውጥተው ጭነው ይዘው ሊሄዱ ሲሉ ፖሊስ ባደረገው ክትትል ተጠርጣሪዎች አራቱን እዛው እጅ ከፈን ሲያዙ፣ ሁለቱ ያው ያመለጡ በመሆኑ ያው በክትትል ላይ እንገኛለን ማለት ነው። ድርጅቶች የጥበቃ ቅጥር ሲፈጽሙ በተገቢው ማስረጃቸውንና የግለሰቦችን ማንነት ሊያጤኑ ይገባል ሲሉ ዋና ሳጅን አማረ ታደሰ በመልእክታቸው አሳስበዋል። የግድ ኤጀንሲ ጥበቃ ብቻ ተቀጥሯል በሚል ብቻ ዝም ብሎ መተው ያስፈልጋል ብዬ አላስብም። በቀኑም ክፍለ ጊዜ መተው ቼክ የማድረግ ሁኔታዎች ያስፈልጋል። አብዛኛውን ጊዜ አሁን ይሄ ወንጀሉ የተፈጸመበት ቦታ ጥበቃዎች ብቻ ናቸው አብዛኛውን ጊዜ እንትን የሚሉትና እዚህ ላይ እየመጡም ቼክ የማድረግ ሁኔታዎች ቢኖሩ ህብረተሰቡም ራሱ ያው የሚያስጠብቀውን ንብረት በየጊዜው እየመጣ ቼክ የማድረግ ሁኔታዎች ቢኖር ጥሩ ነው። ምክንያቱም አሁን እነዚህን ተጠርጣሪዎች ፖሊስ በደረሰው ጥቆማ ተከታትሎ ባያዛቸው ኖሮ ንብረቱ ስለመሰረቁ ራሱ ወዲያውኑ ላያውቁም ይችላሉ ሰዎቹ ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ላይ የጥበቃ አቀጣጠር ላይ በደንብ ትኩረት ማድረግ መቻል አለባቸው የሚል ሀሳብ ነው ያለው።